ምን ነው ግልጥ ቢሆንን ሎት ባይደን ሆይ የራፋ ጦርነት ሐማስን ጨርሶ ለማጥፋት ላስቀመጥ ነው ግባችን ፍጹም ወሳኝ ነው አሉ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ኔታንያሁ ሌላም ያሉት ነገር አለ የእስራኤል ባለሥልጣናት በጋዛ ሰርጥ ራፋ የሚደረገው ውጊያ እንዳይጀመር ከአሜሪካ ጋር ዶልተውብኛል ሲሉ ምሬታቸውን አሰምተዋል በጋዛ ሰርጥ በተባባሰው ጦርነት ህልቆ መሳፍርት የሌላቸው የጋዛ ሰርጥ ህጻናት በሞት አፋፍ ላይ ናቸው ሲል የዓለም ጤና ድርጅትን ማስጠንቀቅ ተጠናቋል የእስራኤል ጦር ኃይል በጋዛ ሰር ታላቁ ያል ሽፋ ሆስፒታል ለሁለተኛ ቀን በገባበት ከባድ ጦርነት ከ በላይ የሐማስን ኃይሎች መግደሉን አስታውቋል በሌላም በኩል የሀውቲ ኃይሎች በእስራኤል ኤይለት ወደ በተጠመደውን የእስራኤል የሚሳይል መከላከያ ለመጀመሪያ ጊዜ በተኮሱት ሚሳይላቸው በረጋግደው ማለፋቸውና ጥቃት ማድረሳቸው ተገልጧል ይህንኑ ርእሰ ጉዳይ በዓለም አቀፉ ትንታኔ ዘገባችንም መርጠን ተመልክተነዋል ከትንታኔ ዘገባው ጋር

ቀለነኝ ነኝ ዘኒው አረብ በዛሬ መረጃው ምናልባትም ይላል ምናልባትም እስራኤል ረሃብን በጋዛሰር ጦርነት እንደ መሳሪያ እየተጠቀመችው ነው ሲል ያሳያል የተባበሩት መንግስታት ድርጅት በወጣው መረጃው እስራኤል ምንም አይነት የእርዳታ ቁሳቁስ ወደ ጋዛ ሰርጥ እንዳይገባ ዘግተዋለች ይሄ ማለት ደግሞ ረሃብን እንደ ጦር መሳሪያ መጠቀምና ጉዳዩም የጦር ወንጀል ነው ሲል ገልጦታል በተባበሩት መንግስታት ድርጅት የሰብአዊ መብት ጉዳዮቿና ሀላፊው ቮልከር ቱርክ በሰጡት መግለጫ በጋዛ ሰርጥ የረሃቡ ነገር እጅግ አሰቃቂና የብዙ ሺህ ሰዎችን ህይወት ከአደጋ ላይ የጣለ ነው ሲሉ ገልጠውታል በጋዛ ሰርጥ ለከፋው ረሃብና ለእልቂቱ ዋናው ምክንያቱ ደግሞ እስራኤል የመተላለፊያ መንገዶችን መዝጋቷ መሆኑንም ነው ቱርክ የገለጡት 166 ቀናትን ያስቆጠረው የእስራኤልና የሐማስ ጦርነት ከ2023 ጥቅምት 7 ቅዳሜ ቀን ማለዳ ጀምሮ ከ31900 በላይ ፍልስጤማን ህይወት ሲቀጠፍበት ከ74000 በላይ በጽኑ ቆስለውበታል ይሄ ከፍልስጤማን ወገን ሲሆን ከእስራኤልን በኩል ደግሞ ቁጥሩ በአሕዝ ተገልጦ አይጠቀሳ አይውጣ እንጂ በጣም ብዙ እስራኤላውያን መገደላቸው ይነገራል ዛሬ እንደ አዲስና ከተከበበ ሁለተኛ ቀኑን በያዘው የአልሺፋ ሆስፒታል ከባድ ጦርነትም የእስራኤል ጦር ኃይል ሀምሳ የሐማስን ኃይሎች መግደሉንና ከ 3 በላይ ፍልስጤማንን ማሰሩን አስታውቋል የእስራኤል ጦር ኃይል በሰጠው ማብራሪያ በብዙ ደርዘን የሚቆጠሩ የሐማስና የኢስላሚክ ጃሃድ ኃይሎችን ማሰሩን ገልጧል ከጋዛ ሰርጥ የወጡ መረጃዎች እንደሚያሳዩትም በአልሺፋ ሆስፒታል ቅጥ ግቢ ውስጥ ብቻ በሁለቱ ቀናት ከ250 ላይ ፍልስጤማውያን መገደላቸውን የአናዶሉ ዘገባ ያስረዳል እስራኤል ይህም ሆኖ ጦርነቱን ለማብቃት የማትፈልግ መሆኗን ትገልጣለች ገና በደቡባ የሰርጡ ክፍልና በግብፅ መዋሰኛ የራፋህና አካባቢዋ ለመግባት በጥፍሯ መቆሟ ይነገራል። እስራኤል ያንን ብትልም ታዲያ ወዳጇ አሜሪካ ግን የለም ሌላ ብልሃት እንፈጥራለን ቅድሚያ ንምከር ስትል ከእስራኤል የልዑካን ቡድን ይላክ ዘንድ መጠየቁ አምነ የአሜሪካው ፕሬዚደንት ጆ ባይደን ና ያስተዳደራቸው ሹማምንት እስራኤል በጋዛ ሰርጥ ያቀደችውን የእግረኛ ኃይል ማስገባት እቅድ መንቀፋቸውና መቃወማቸውን ተከትሎ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ለአሜሪካው ፕሬዚደንት ጆ ባይደን በላኩላቸው መልእክት ባይደን ሆይ ጉዳዩ ግልጥ ሁን ሎት በራፋ የምንገባ በ የእግረኛ ውጊያችን ላስቀመጥ ነው ሐማስን የማጥፋት ግባችን ዋነኛው መንገዳችን መሆኑን ይወቁት ነው ያሉት ታይምስ ኦፍ ኢስራኤል ባሰራጨው ዘገባው የኢዝራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ የጦር ኃይላቸው በጋዛ ሰርጥ ደቡባዊ ክፍል ራፋና አካባቢዋ ፋጥኖ ይገባል ነው ያሏቸው ሲል ገልጧል ኔታንያሁ ለውጭ ጉዳይና ለመከላከያ ጥምር ኮሚቴ በሰጡት ማግለጫ ከአሜሪካኖቹ ጋር ወደ ራፋ እንገባለን በሚለው ውሳኔ አንስማማም ሲሉ አስታውቀዋል አሜሪካው ፕሬዚደንት አሉ ኔታንያሁ ችግራቸው ሐማስን በማጥፋቱ አይደለም ወደ ራፋ የመግባቱ ነገር ነው ያልተስማማቸውና ያናደዳቸው ሲሉ ገልጠው በእኛ በኩል ደግሞ አሉ ኔታንያሁ በእኛ በኩል ደግሞ ሐማስን ለማጥፋት ከዚህ የተሻለ ከቶም የሐማስን ርዝራሽ ባታሊዮን ለማጥፋት ብቸኛ ምርጫ የለም ሲሉ ገልጠዋል ሐማስን ለማጥፋት የምድር ኃይላችንን ከማስገባት ውጪ ሌላ ምርጫ የለንም ሲሉ አብራርተዋል ኔታንያሁ አክለውም በውይይታችን ወቅት ለፕሬዚደንቱ ይህንን ግልጥ አድርጌላቸዋለው የእስራኤልና የአሜሪካ መሪዎች መልክ የተወያዩት ደግሞ ከትናንት በስቲ ያሰኞ ምሽት ነው የእስራኤሉ ጠቅላይ ሚኒስትር በዚሁ የራፋ የእግረኛ ውጊያ የጦር ኃይላቸውን ለማስገባት ከአሜሪካ ባለስልጣናት ጋር ለመምከር ገና የልዑካን ቡድናቸውን ይልኩ ዘንድ መጠየቃቸው ሲነገር ኔታንያሁ ዞር ብለው ግን የሀገራቸውን ባለስልጣናት መክሰሳቸው ተሰምቷል ያውም ባለስልጣናቱ በራፋ የእግረኛ ኃይሉ እንዳይገባ በሚል ከአሜሪካ ጋር በመተባበር እያከላከሉና መሰናክል እየጋረጡ ነው ሲሉ ካሰዋል ኔታንያሁ ትናንት አመሻሽ ላይ በ ሀገሪቱ ከነሴት የውጭ ጉዳዮችና የመከላከያ ኮሚቴ በሰጡት ማብራሪያ ነው የሀገራቸው ባለስልጣናት ከአሜሪካ ባለስልጣናት ጋር ወግነው ወደራፋ የመግባቱን ነገር ለማከላከል መንገድ ዘግተዋል ሲሉ ክስ ያሰሙት ኔታንያሁ ይህንን ክስ የመሰረቱት ደግሞ ከአሜሪካው ፕሬዚደንት ጆ ባይደን ጋር በስልክ ከተወያዩ ከአንድ ቀን በኋላ መሆኑ ነው የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ግልፍ ባለው ድንገተኛ ቁጣቸውም የፍልስጤምን እንደ ሀገር የመመስረት ነገር በመቃወማቸው ሰዎችን ከአሜሪካ ብርቱ ፈተና አጋጥሞናል ሲሉ ምሬታቸውን አሰምተዋል እዝራኤል በጋዛ ሰርጥ የፍልስጤማን አስተዳደር እንዲመሰረታ አትፈለገም አሜሪካ በወገኗ ደግሞ ከጦርነቱ ማብቃት በኋላ የጋዛ ሰርጥን የሚመራው ከፍልስጤማን ውጪ ማንም የለም በሚለው አቋሟ ተፈነጃጅረው መቆማቸውን የን ሳፋቅ ድረገጽ ዘገባ አስረዳል በቀድሞው የአሜሪካ አስተዳደር የሆይትውስ ብሔራ አማካሪው በበኩላቸው ፍልስጤማንን ከጋዛ ሰርጥ ምድር ወደ ሌላ አካባቢ ይወሰዱ ዘንድ ጥሪ አቅርበዋል እንደ ጋርዲያን ጋዜጣ የቀድሞው የሃይት ውሱ አማካሪ ዣሬድ ኩሽነር እብሪተኛ ሀሳብ አስቀምጠዋል ነው ያለው እንደ ኩሽነር ታዲያ እስራኤል ንጹሐኑን ፍልስጤማን ከጋዛ ሰርጥ አስወጥታ ወደ ኔጌቭ በረሃ ማስፈር ያስፈልጋል ያሉት ጉዳዩ በሰው ቁስል እንጨስደድበትን መሆኑ ነው ጠቅላይ ሚኒስትር ቤንያሚን ኔታንያሁ ዛሬ አመሻሹን በዝግ በሚመክረው የአሜሪካ የሪፐብሊካን ሴናተሮች ውይይት ላይ በቪዲዮ ንግግር ያደርጋሉ ተብሎ ይጠበቃል ይህ የሆነው ደግሞ በአሜሪካ የንግድ ምክር ቤት ከፍተኛው የዴሞክራሲ ሴና ሴናተር ሹመር ሹመር ኔታን ኔታንያሁን የሚተካ ምርጫ ይካሄድ ሲሉ ጥሪ ካቀረቡበት ከአንድ ሳምንት ባነሰ ጊዜ ውስጥ መሆኑ ነው አሶሽትድ ፕሬስ ባሰራጨው ዘገባው ደግሞ የአሜሪካዊ መከላከያ ሚኒስትር ሎይድ አውስቲን ከእስራኤል ዋቻቸው የአፍጋላንት ጋር በቀጣው ሳምንት ዋሽንግተን ውስጥ ተገናኝተው ለመምከር እቅድ መያዛቸውን ዘግቧል ይህ ሁለቱ ሀገራት የመከላከያ ሚኒስትሮች በዋናነት ሊመክሩበት ከተዘጋጁበት አጀንዳቸው መካከለም በታጋቾቹና በእስረኞቹ መለዋወጥ እንደሆነ ተገ ተገልጧል ዛሬ ባሰራጨው ዘገባው ደግሞ የእስራኤል ድል ከተባለ የኔታንያሁ ውድቀት ሊሆን ይችላል ሲል አውጥቶታል በሐማስና በእስራኤል መካከል የሚደረገው ድርድር በዋናነት ታጋቾችንና እስረኞችን ለማስለቀቅ መሆኑ ይታወቃል ይሁንና ግን የተኩስ አቆም ስምምነት እንኳ ቢደረስ ምን ያህል ታጋቾችና የፍልስጤማኑ እስረኞች ይለቀቃሉ ተብሎ ይጠበቃል ጥያቄ ብቻ ነው እንዲ እንኳን በእስራኤል እስር ቤት ያሉት ጎምቱ የፍልስጤን ፖለቲከኛ አማር ወንበርጉቲ ህይወታቸው በከፍ አደጋ ላይ መው ደቁ ነው የተነገረው ፍልስጤም ከነሰ ታባሉ አህመድ ቲቢ እንደገለጡት የፍልስጤማዊው የፖለቲካ እስረኛ የማርዋን ባርጉቲ ሕይወት አጅግ አስጊ ደረጃ ላይ መሆኑን ያሳያል ለዚህ ሁሉ ተጠያቂው የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ መሆናቸውንም ነው ፍልስጤም ከነሰ ታባሉ አህመድ ቲቢ ያሰመሩበት ለ22 ዓመታት በእስራኤል እስር ቤት የቆዩት ታዋቂው ፖለቲከኛ ማርዋን ባርጉቲ በመጀመሪያውና በሁለተኛው ኢንቲፋዳ በመሪነት ሚናቸው የጎላ እንደነበር ሲገለጥ የእስራኤል ፍርድ ቤት በአውሮፓኑ አቆጣጠር በ 204 በአምስት የግድያ ወንጀል አሉበት ሲል ዘብጥ እንደጣላቸው ጣላቸው ይነገራል ዛሬ ቀትር ላይ በወጣ መረጃ ደግሞ የእስራኤል ጦር ኃይል በአልሺፋ ሆስፒታል በያዛው ብርቱ ጥቃት አሸባሪ ያላቸውን ዘጠና የሐማስ ኃይሎችን መግደሉን አስታውቋል ጥቃቱን ያካሄዱት ደግሞ የእስራኤል ጦር ኃይልና ሺምቤት በጣምራ መሆኑን የተሰማው ይህ በንዲህ እንዳለ ማንቀምሷቸው ቀምሷቸው ማናብርዷቸው የሆኑት በቀይ ባህር ስትቀዝፍ የነበረችኋን የማዶ የነዳ ወላጅ መርከብ በባህር ኃይል ሚሳይል ሲያቶጓት ወዲህ ደግሞ በኢዝራኤል የኤይላት ወደብ ለመጀመሪያ ጊዜ መምታታቸውን የሐውቴዎች ቃል አቀባይ የሀያ ሳሪ አስታውቀዋል በሀውቲዎች የተመታቸኋ የነዳጅ ጫይ መርከብ ከሳውዲ አረቢያ ወደ ሲንጋፖር ስታቀና መመታቷምን የተገለጠው ሀውቲዎች የመቷት መርከብ የአሜሪካ እንደሆነች በማሰብ መሆኑን የኤዥያ ዋን ዘገባ ያስረዳል የእስራኤል ጦር ኃይል በበኩሉ ሀውቲዎች በኤይላት በፈጸሙት ጥቃት ለመጀመሪያ ጊዜ የሚሳይል መከላከያውን በረቃቅ ሰው መጣላ ሰዎቻቸውን አስታውቋል ትንታኔ ዘገባውን ስናዘጋጅ በዋቢነት ፎክስ ኒውስን ኢየሩሳሌም ፖስትን አኒኒውስን አልጀዚራን ሴንንን ፒፕልስ ዴይሊን ቢዝነስ ሪከርደርን ዘዊክና ኒውስዊክን ተጠቅመናል